እሺ ቅድሚያ ሁላችንም እናመሰግናለን እንግዲህ እንደተገለጸው እና ሁላችንም እንደምንገነዘበው በኦሮሚያና በሶማሌ ክልል አጎራባች አካባቢዎች ላይ ክሮች የነበሩትን ለመፍታት በርካታ ጥረቶች ሲደረጉ እንደነበር ሁላችን የምናስታውሰው ጉዳይ ነው። ያ የተደረጉ ጥረቶች የራሳቸው የሆነ ያመጧቸው በጎ ለውጦች እንዳሉ ሁሉ ይህም በቅርብ የተከሰተ ችግር ሳይታሰብና ሳይጠበቅ በመፈጠሩ በበርካታ ንጹሐን ዜጎቻችን ላይ በርከት ያለ የህይወት ውድመት ጥፋት እና የንብረት ውድመት ደርሷል። ይሄ እንግዲህ በሶማሌ ወገንም በኦሮሞ ወገንም ንጹሐን ዜጎቻችን ላይ የደረሰው ሞት እና የደረሰው የንብረት ውድመት እንደ ኦሮሚያ ክልላዊ መንግስት የተሰማን ሀዘን ጥልቅ ነው። ጉዳቱ የሁላችንም ጉዳት ነው። ምክንያቱም ህዝቦቻችን ሁለቱም ህዝቦቻችን ስለሆኑ ኢትዮጵያውያን ብቻ ሳይሆኑ ብዙ በጋራ ያለን በርካታ ሴቶች የጋራችን የሆኑ በርካታ ነገሮች ስላሉ ሀዘኑ ለሁላችን ሀዘናችን እጅግ በጣም ከባድ ነው። ከድንበር ላይ ጉዳይ ብቻ ሳይሆን በሁለቱም ወገን ንጹሐኖች ላይ በግፍ የደረሰ ግድያ በንጹሐን ዜጎች ላይ የደረሰው ግድያ አለ። በሶማሌ ወንድሞቻችንም ላይ በኦሮሞ ቤተሰቦቻችንም ላይ ይሄ የደረሰው አሰቃቂ ግድያ እጅግ ያሳዘነን ሁላችንም የምናወግዘው እኩይ ተግባር በወዳኛ ወገንም በኦሮሞዎች ላይ የተፈጸመው ግድያ የሚሆን በሶማሌ ወንድሞቻችን ላይ የተፈጸመው ግድያ ግለሰቦች ወንጀለኞች የፈጸሙት ግድያ እንጂ በማንኛውም መስፈርት የሶማሌን ህዝብ የማይወክል የኦሮሞንም ህዝብ የማይወክል የሁለቱም ህዝቦች ታሪክና ባህልም ንም የማያንጸባርቅ የግለሰቦች ወንጀል እና ድርጊት ስለሆነ ሁላችንም የምንኮንነው የምናወግዘው ተግባር ነው። ይሄ እንደተጠበቀ ሆኖ ይህ ግጭት ብዙ ጉዳቶችን አድርሷል። ብዙ ጉዳቶችንም እያደረሰ ነው። እንደ ቀላል ሊታይ የሚችል ነገር አይደለም። ጉዳዩ ከድንበርም የዘለለ አጠቃላይ እንደምታው አጠቃላይ ሁኔታውን ስናይ አዝማሚያው አደገኛ ነው። ከድንበርም አልፎ አብሮ በሚኖሩ ህዝቦች ለዘመናት ተዋልደው ተፋቅረው ተባብረው የጋራ ማህበራዊ ሴትን አዳብረው ይኖሩ በነበሩ ህዝቦች መካከል ከቅራኔም አልፎ መቃቃርን ያ ለዘመናት የተገነባውን አንድነት ወደ ማፍረስ የሚወስድ አዝማሚያው እየታዩ ያሉ ስለሆነ አዝማሚያው እጅግ በጣም አደገኛ ነው። ይሄ ጉዳይ በዚህ መልኩ የሚቀጥል ከሆነ በሀገርም ላይ ሊያደርስ የሚችለው ጉዳት ቀላል አይሆንም። በዜጎቻችን ላይ የደረሰው የህይወት ጉዳት ብቻ ሳይሆን ታይቶ በማይታወቅ መልኩ በርካታ ከ50 ሺዎች በላይ የሚሆኑ ዜጎችም ከኑሯቸው ተፈናቅለዋል። ከቀያቸው ተፈናቅለው ሜዳ ላይ ወድቀው ነው ያሉት። ይሄ እጅግ በጣም ከባድ ነው። ምንም ያህል የዕለት ጉርስ የዕለት አስፈላጊ ነገሮች ቢቀርቡለት ከህፃን እስከ አዛውንት ከኑሮው ከቀየው ተፈናቅሎ ሜዳ ላይ ሲወድቅ
ሊደርስ የሚችለው የሞራል ውድቀት እና ኪሳራ እጅግ በጣም ከባድ ስለሆነ ይሄ ጉዳይ በአጠቃላይ ስናየው አዝማሚያው እጅግ በጣም ከባድ ስለሆነ ይሄን ጉዳይ ሁላችንም ተባብረን ተጋግዘን የምንችለውን ያህል ሁሉ ህዝባችንን ይዘን ሰርተን ማስቆምና ሰላምና ማረጋጋቱን ማምጣት ብሎም ህዝባችን ወደ ቀዬው ተመልሶ የተፈናቀለው ህዝባችን ለዘመናት ያፈራቸው አሴቶች አሉት፣ ንብረቶች አሉት። ንብረቱ ሳይነካበት ወደ ቀዬው ተመልሶ ህይወቱንም የሚመራበት በዚህ ውስጥ ደግሞ የሰውን ህይወት በማጥፋትም ወንጀል የሰሩ ግለሰቦችም ለህግ ቀርቦ የሚጠየቁበት እንዲሁም ማናቸው በዚህ ውስጥ በቀጥታም ይሁን በተዘዋዋሪ እጃቸው በዚህ ግጭት ውስጥ ያስገቡ አካላትም እጃቸውን እንዲያስወጡና ከማንም ከምንም በላይ ደግሞ ይሄንን ተግባርና ድርጊት ህዝቡ እንዲያወግዝ በማድረግ የሚመለከተን የሁለቱ ክልሎች መከለል መንግስታት እንዲሁም የፌደራል መንግስት ከማንም በላይ ደግሞ ህዝባችን በዚህ ጉዳይ ላይ ለሰላሙ ከማንም በላይ መስራት ያለበት ህዝቡ ስለሆነ ይሄንን ተራባርበን ማስቆምና ማረጋጋት የተፈናቀለው ወደ ቀዬው ተመልሶ ህይወቱን እንዲመራ ማድረግ ጊዜ የሚሰጠው ጉዳይ ስለሆነ ይሄንን ማድረግ አለብን ብለን እንግዲህ እኔ ለመላው ህዝባችንም ማስገንዘብ የምፈልገው አሁን እየታዩ ያሉ ሁኔታዎች አዝማሚያቸው በጣም የከፋና መጥፎ ነው ይያልኩበት የታሪክ አጋጣሚ ሆኖ ኢትዮጵያውያኖች ተከፋፍለን የምንኖር ህዝቦች አይደለም። በጋራ አንዳችን ባንዳችን ጉያ ውስጥ የምንኖር ህዝቦች ነን። በምንም ተአምር የምንለያይበት ምንም አይነት ነገር የለም። ቢታሰብም የሚሆን ጉዳይ አይደለም። ስለዚህ እንደ ኦሮሚያ ክልላዊ መንግስት ኦሮሚያ የሀገራችን እምብርት ናት። እምብርት ብቻ ሳይሆን ሙሉ ኢትዮጵያውያኖች ሁሉም ብሔር ብሔረሰቦች የሚኖሩባት ክልል ነች። እንደ ኦሮሚያ ክልላዊ መንግስት በኦሮሚያ ውስጥ የሚኖሩ ኢትዮጵያውያኖች ሁሉ ህዝባችን ናቸው። አንድና አንድ እገሌን ከገሌ መለየበት ምንም ነገር የለምና በዚህ ምክንያት እንዳይረበሹ ምንም አይነት ጉዳት ምንም አይነት ችግር እንዳይፈጠር የክልሉ መንግስት ለተቀድ እየሰራ ስለሆነ በሁሉም የኦሮሚያ ክልሎች ውስጥ የሚኖሩ ብሔር ብሔረሰቦች ኦሮሞ ህዝብንም ጨምሮ ተረጋግቶ ኑሯቸውን እንዲመሩ በየትም ቦታ ቢሆን ይሄንን አብሮነትን ሊያቃቅር ይሄንን አብሮነትን ሊያበላሽ የሚጥር ማናቸውም አካላት ቢኖሩ ህዝቡ ከመንግስት ጋር ሆኖ አስፈላጊ የሆኑ የማስተካከያ እርምጃዎችን በመውሰድ እነኚህ ጉዳዮች ወደየትም አካባቢ እንዳይባባሱ ማድረግ አለብን። ለዚህ ደግሞ በቁርጠኝነት የኦሮሚያ ክልላዊ መንግስት ለተከሪ እየሰራን ያለው በእርግጠኝነት በኦሮሚያ ክልል በማንኛውም በክልላችን ነዋሪ ላይ ምንም አይነት ችግር እንደማይደርስ ይሄንን ላረጋግጥ ወዳለሁ። ህዝባችንም ይሄንን አውቆ ተረጋግቶ ከምንም ጊዜው በላይ በዚህን ጊዜ አብሮነቱንና አንድነቱን በማጠናከር አብሮ መስራት ተባብሮ መስራት አለበት። ይሄ ብሔር ብሔረሰቦች ብለን ስንል በኦሮሚያ ውስጥ የሚኖሩ የሶማሌ ተወላጅ ወንድሞቻችንም ጭምር ተረጋግተው በሰላማዊ መንገድ ኑሯቸውን እንዲመሩ ጥሬን እያቀረብኩ ለዚህም ደግሞ የክልሉ መንግስት ከጎናቸው ሆኖ አስፈላጊው ስራ ሁሉ እንደሚሰራ በዚህ አጋጣሚ ላረጋግጥ ወዳለሁ። ይሄ እንደተጠበቀ ሆኖ ከማንም በላይ ሰላሙ ማስጠበቅ ያለበት የህዝብ ነው። የኢትዮጵያ ህዝቦች አንድነት በግለሰቦች ክፉ ጥንስስ ሊበላሽ አይገባም። እንዲህ አይነት ሐሳቦች እንዲህ አይነት እኩይ አዝማሚያዎችንና ተግባሮችን ከማንም በላይ
ማውገዝ ያለበት እነኚህ ህዝቦቻችን ናቸው ብዬ ነው የማስበው። ለሁሉ ህዝቦቻችን ማስተላለፍ የምፈልገው መልእክት እንደ መንግስት እኛ በጊዜ ተገደበ አገልግሎት ነው የምንሰጠው። ለዘላለም የሚኖር መንግስት የለም። ነገር ግን ህዝቦች አብረው ነው ለዘላለም የሚኖሩት። ጊዜ የማይገድበው አብሮነት ነው ያላቸው። አብረው ነው የሚኖሩት። ስለዚህ በምንም አይነት መልኩ የህዝባችን አንድነት የህዝባችን መተሳሰብ በምንም መልኩ መበላሸት የለበትም። ከማንም በላይ ህዝባችን ማውገዝ አለበት። ስለዚህ እኛ አሁን የጀመርነውን የሰላሙን ስራ ከጎናችን ሆኖ በማገዝ ሁላችን ተረባርበን አሁን የተፈጠረውን ችግር ወደ ሰላም ለመመለስ ሁላችንም ተባብረን የየድርሻችንን መወጣት መቻል አለብን። ሰላሙን ማምጣት ሰላም ሲባል ደግሞ ከቀዬው ተፈናቀለ ወደ ቀዬው ገብቶ ህይወቱን እንዲመራ ማድረግ ከወዲያም ከወዲህ በትጥቅ የሚደረጉትን ትንኮሳዎችንና ውድመቶችን ማስቆም እና አስፈላጊውን ህጋዊ እርምጃ በመውሰድ ማስቆም አስፈላጊ ስለሆነ ይህንን መስራት አለብን። ሁላችንም ተባብረን አንድ ሀገር ነው ያለን። ለአንዲት ለጋራ ሀገራችን ተባብረን ለሰላማው መስራት የገሌና የገሌ የሚባል ጉዳይ ስላልሆነ ለዚህ ሁሉ ሌት ተቀን ተባብረን አሁን የተፈጠረውን ጥቁር ደመና መቀየር መለወጥ አለብን የሚለው መልእክት ለማስተላለፍ ነው የምፈልገው። አመሰግናለሁ።